እንደምን አደራችሁ? ክብር ሁሉ ለእግዚአብሔር ይሁን። ጌታን እናመሰግናለን። እግዚአብሔር እንደገና በፊቱ ለመሆን እድል ስለሰጠን ስሙን እናከብራለን። ክብር ሁሉ ለእግዚአብሔር ይሁን። በመካከላችሁ ያልነበርኩት ሌላ ስራ ስለነበረኝ ነው። ቢሮ ዛሬ ጌታ ያገኛት ጌታን ያገኘችው አይደለም፣ ጌታ ያገኛት እህት በመካከላችን አለች። ዛሬም እግዚአብሔር ማዳኑን ቀጥሏል። በዛ ምክንያት ነው በመካከላችሁ ያልነበርኩት። በጣም ደስ ብሎኛል። ዛሬም በዚህ ሁኔታዎችን ውስጥ እግዚአብሔር ያድናል። ጌታ ይመስገን እና እግዚአብሔር ዛሬ ሰዎችንም ያገኛል። ሰዎች መቼም እግዚአብሔርን አገኙት ለማለት ይከብደኛል፣ አገኘ ነው ለማለት ይከብደኛል። ማንገኝ ማንጨበጥ ለያዥ ለገራዥ ያስቸገርን ሰዎች፣ እሱ ግን አባ መላ ዲበኩሉ መንገድ አያጣምና ያገኛል ሰው እና መንገዱ ብዙ ነው። ማንንም ይጠቀማል፣ ምንንም ይጠቀማል። በዛ መንገድ እግዚአብሔር የተገናኛት እህት በመካከላችን አለች። ጸልዩላት። ወደ ሌላ ቦታ አታውጡት፣ እናንተው ጸልዩላት። ገብቷችኋል? አታውሩ ማለት ነው፣ ግን ጸልዩላት። ክብር ለእግዚአብሔር። ሌሎች ሰልፎች እንዳይነሱ በማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔርን እናከብራለን። እግዚአብሔር ስለሰጠን ጊዜ ስሙ የተባረከ ይሁን። በተከታታይ ወደ ጀመርነው ሀሳብ ነው የምንሄደው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ያለውን ሀሳብ ይዘን ነው የተነሳ ነው። ታገኙ ዘንድ ሩጡ በሚል ሀሳብ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ይላል። ይሄ ታገኙ ዘንድ ሩጡ የተባልንበት ጉዳይ ሁል ጊዜ ሪፍሬሽ ላደረጋችሁ የምፈልገው ከዘላለም ሕይወት አቅጣጫ አይደለም። እሱን በሩጫ እናገኘውም፣ እሱን በጥረት በሰው ትግል የምናገኘው ሳይሆን እሱ ራሱ የሚያገኘን ነገር ነው። እግዚአብሔር በልጁ በኢየሱስ ክርስቶስ በመስቀል ላይ በሞቱና በትንሣኤው በሰራው ስራ ነው የዳን ነው። ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗችኋልና ስለሚል በጸጋ ስለሆነ በሩጫ አይደለም። እሱ ህይወት እሱ የሰው ሩጫ የሰው ጥረት የሚያመጣው ጉዳይ አይደለም። ነገር ግን ከዳን በኋላ ካመለጥን በኋላ ከጨለማ ወደሚደነቅ ብርሃኑ ከጠራን በኋላ በዚች ምድር ለጊዜው ባለን ቆይታ ድንኳን በሆነው በምድራዊ መኖሪያችን ውስጥ ባለን ምልልስ አቅጣጫ ማድረግ ስለሚገባን መሮጥ ስለሚገባ ሩጫ ነው የሚናገረው። ክብር ለእግዚአብሔር ይሁን። በዛ ሩጫ ሰክሰስፉል እንድንሆን እግዚአብሔር ይፈልጋል። ሁሉ እንዲሮጡ አንዱ ግን ብቻውን ዋጋ እንዲያገኝ አታውቁ ምን ይል እና እናንተም ታገኙ ዘንድ ምን አድርጉ ሩጡ ይላል። እግዚአብሔር ታገኙ ዘንድ ሩጡ ሲለን እንድናገኝ ይፈልጋል፣ እንድንሸለም ይፈልጋል፣ ሪዋርድ ሊያደርገን ይፈልጋል፣ ውጤታማ እንድንሆን እግዚአብሔር ይፈልጋል። በሕይወት ዘመናችን እግዚአብሔር በእያንዳንዳችን ለእያንዳንዳችን በሰጠን ሩጫ እያንዳንዳችን የራሳችን የሆነ የሕይወት ትራክ አለን፣ የምንሮጥበት ሩጫ አለን። እግዚአብሔር እያንዳንዳችን የሚፈልግበት ጉዳይ አለ። እግዚአብሔር ወደ መንግስቱ ሲያመጣን ከዘላለም ህይወት ባሻገር የዘላለምን ህይወት ከመስጠት ባሻገር እኛን ከዘላለም ቅጣትና ፍርድ ከሞት ከመታደግ ከማዳን ባለፈ መልኩ በዚህ ምድር ውስጥ ባለን ቆይታ በእኛ ሊሰራ የሚፈልገው አለ። ቀንበራችንን ከላያችን ላይ ሲወስድ እግዚአብሔር ቀንበር አልባ ሆነን ግን እንድንቀጥል አልፈረግም። የራሱን ቀንበር ግን ያሸክመናል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ቀንበሬ ለዚህም ቀሊልም ናት ይላል እና ለዚህም የሆነና ቀሊል የሆነ ቀንበር ያሸክመናል። ያለ ቀንበር ግን እንድንሆን አይፈልግም። ምን ማለት ነው ቀንበር? ቀንበር ሁለት በሬዎች አንድ ላይ ሲያርሱ ሁለቱ በሬዎች የሚያርስባቸው ሰው ገበሬው ወዲያና ወዲህ እንዳይሄዱበት አቅጣጫ የሚያስይዝበት ሁለቱን አንድ ላይ የሚያስተሳስር አራሹም ከእነሱ ጋር የሚተሳሰርበት
ጉዳይ ነው። ቀንበር ማለት እሱ ነው። እኛና እግዚአብሔርን የሚያስተሳስረን እኛና እግዚአብሔር በዚህ በመንግስቱ እርሻ ውስጥ በእግዚአብሔር ስራ ውስጥ አብረን እንድናርስ አብረን እንድንሰራ የሚያደርግ አሰራር ነው ቀንበር። ስለዚህ ቀንበር አልባ እንድንሆን እግዚአብሔር አይፈልግም። እግዚአብሔር ምእመን ሊያደርገን ሳይሆን የጠራን በእኛ የሚያርሰው በእኛ የሚሰራው በእኛ የሚያደርገው አንዳች ነገር አለው ማለት ነው። የተለያየ ሩጫ ልንሮጥ እንችላለን። በተለያየ አቅጣጫ ሊሆን ይችላል እግዚአብሔር እኛን የሚፈልግበት። ነገር ግን ያለ ቀንበር እንድንሆን የእግዚአብሔር ሀሳብ አይደለም። እሱን ፈልጎ ማግኘትና እሱን መረዳት በየት አቅጣጫ ነው የምትፈልገኝ ውዴ፣ ወዴት ታሰማራለህ ብሎ መጠየቅ የግል ጉዳይ ነው። የአገልጋይ ድርሻ የመጋቢዎች ድርሻ ምንድን ነው? ዓላማ ሰዎች እግዚአብሔር በእነሱ ውስጥ ያስቀመጠውን ጸጋ ማነሳሳት ነው። ከቤተ ክርስቲያን የሚሰጥ የጸጋ ስጦታ የለም፣ ግን ከእግዚአብሔር የሚሰጥ ጸጋ በሰዎች ውስጥ ሁሉ ስላለ ያንን ሰዎች አጉልተው እንዲያወጡት እንዲያዩት እንዲረዱት መርዳት የኛ ኃላፊነት ይሆናል። የምእመኑ ኃላፊነት፣ የሰማዩ ኃላፊነት ደግሞ እግዚአብሔር እሱን የፈለገበትን አቅጣጫ ውዴ ወዴት ታሰማራለህ ወዴት ትመስጋለህ ብሎ ጥያቄ መጠየቅ ነው። ይሄ የእያንዳንዳችን ከእግዚአብሔር ጋር በሚኖረን የግል ግንኙነት ልናደርገው የሚገባ ጉዳይ ነው። እና እሱን ሩጫ ስለመሮጥ ነው የምናወራው። እሱን ሩጫ ስለመሮጥ ነው። በዚህ ሩጫ ውስጥ እግዚአብሔር እያንዳንዳችን ውስጥ እንድንሮጥ በፈለገበት የህይወት አቅጣጫ ልናደርገው የሚገባውን ኃላፊነት እንዴት ነው መወጣት፣ እንዴት ውጤታማ ማግኘት ወደሚያስችል ኢፌክቲቭ ሚኒስትሪ ኢፌክቲቭ ህይወት፣ ውጤታማ ህይወት፣ ትርጉም ያለው በእግዚአብሔር ዘንድ የሚያስመሰግን የሚያሸልም፣ እሱን እንዴት ነው የምንሮጠው ነው። እና ባለፈው ስናነሳ በተከታታይ ባነሳናቸው ሀሳብ ውስጥ ሐዋርያ ጳውሎስ ታገኙ ዘንድ ሩጡ ብቻ ሳይሆን ያለው ሮጦ የማይገኝበትን ሚስጥር፣ ሮጦም የሚገኝበትን ሚስጥር እግረ መንገዱን ሲያሳየን ቆይቷል። በሩጫ ውጤታማ እንዳንሆን እዚህ በመንፈሳዊ ሩጫ ነው፣ ሌላ ሩጫ ጋር እንዳትሄዱ። በዚህ በእግዚአብሔር እኛ እንድንሄድበት በፈለገው አቅጣጫ ውጤታማ ለመሆን እንቅፋት የሚሆኑት ነገሮች አንዱ ያለ ሀሳብ መሮጥ ነው በሚል አይተናል። እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም አለ አሉ ማለት ነው። ያለ ሀሳብ የሚሮጡ እንዲሁ የሚሮጡ ምን እንደሚያሯሩጣቸው ሳያውቁ የሚሮጡ ሰው ሲሮጥ አይተው የሚሮጡ ብቻ የተቀላቀሉ ሩጫውን የተቀላቀሉ ያለ እውቀት የተቀላቀሉ ያለ ሀሳብ የተቀላቀሉ ሰዎች አሉ። እነሱ ውጤታማ አይሆኑም እያለን ነው ያለው። ያለ ሀሳብ መሮጥ ውጤታማ እንዳንሆን ያደርገናል። እግዚአብሔር እንድንሮጥበት የፈለገውን ሀሳብ ማግኘት ያስፈልጋል ማለት ነው። እግዚአብሔር በእያንዳንዳችን ውስጥ ያስቀመጠውን ያንን ሀሳብ፣ ያን ሸክም፣ ያን ራእይ፣ ያን ህልም ማግኘት በጣም በጣም ወሳኝ ነው። በዚህ በሰው ህይወት ውስጥ ትልቁ ትርጉም ያለው እግዚአብሔር እኛን ወደዚህ ምድር ወንዶችና ሴቶች አድርጎ ያመጣበትን ሀሳቡን ማግኘት ነው። ትልቁ ጉስቁልና በዚህ ምድር ላይ ምንድን ነው ብላችሁ ብትጠይቁኝ፣ የሚሮጡለትን የሚኖሩለትን የሚሞቱለትን ሀሳብ ማጣት ነው። ሄለን ኬለር የምትባል ሴት ብላይንድ ዲፍ ሚውት ነች። እቺ ሴትዮ ጥያቄ ተጠየቀች። ከአይነ ስውርነት የሚከፋ ችግር በሰው ላይ ምንድን ነው ብለሽ ትያለች ስትባል የመለሰችው መልስ እጅግ ያስደንቀኛል። እንደዚህ አለች ሄለን ኬለር፣ ከአይነ ስውርነት የሚከፋው አይናማ ሆኖ የሚያዩትን ማጣት ነው አለች። እሷ አይን የላትም፣ ግን የምታየው ነገር አላት። አይን እያለን አፍጥጦ ግንባራችን ላይ ተቀምጦ ሁለት ያፈጠጡ አይኖች እያሉ ግን የሚያዩትን ነገር ማጣት፣ ከዚህ የበለጠ ጉስቁልና በምድር ላይ የለም። ገንዘብ ማጣት አይደለም ትልቁ ጉስቁልና፣ ሀሳብ ማጣት ነው፣ ራእይ ማጣት ነው፣ ህልም ማጣት ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ እኛን ካዳነ በኋላ ያለ ሀሳብ እንድንሮጥ እግዚአብሔር ስለሚፈልግ አንዳች ሀሳብ እኛ ውስጥ ያስቀምጣል። ሀሌሉያ! እሱ የሚገባን ነው ደስ የሚለኝ። ማንም ሰው ባዶ እንዲሆን፣ ሌጣ እንዲሆን፣ ያለ ሀሳብ እንዲሆን፣ ያለ ሸክም እንዲሆን፣ ያለ ህልም እንዲሆን፣ ያለ ራእይ እንዲሆን እግዚአብሔር አይፈልግም። ወንድሞችና እህቶች፣ ነገሮች ሁሉ ትርጉም የሚያጡት ሀሳብ ሲጠፋ ብቻ ነው። ስንኖር፣ ስናገባ፣ ስንወልድ፣ መውለድ ብቻ ግባችን ከሆነ፣ ማግባት ብቻ ግባችን ከሆነ ትልቅ ስህተት ነው። እግዚአብሔር እኛን የፈለገበት ሀሳብ ገብቶን ከዛ ሀሳብ ጋር ለመጓዝ ብለን የምናደርጋቸው ነገሮች ናቸው ትርጉም የሚኖራቸው።
በሰው ትልቁ ጉስቁልና ያንን ሐሳብ ማጣት ነው። ያ ሐሳብ ደግሞ ማንንም ሰው ከሜዳ ጎትቶ የሚያመጣው የሚሸምተው የሚገበየው ጉዳይ ሳይሆን ሰው ከእግዚአብሔር ጋር ኢንቲሜት የሆነ የቀረበ ግንኙነት ሲኖረው ነው የሚመጣው። ከዚህ ሐሳብ ከሚሰጠው እስቲ ሐሳብ ከሚሰጠው በሉ ህልም ከሚሰጠው ራእይ ከሚሰጠው ሲፈጥረን ራሱ እኛ ከፈጠረበት ሐሳብ ጋር ከሚያገናኘን ጌታ መቆራረጥ ትልቁ ችግራችን ነው። ሐሳብ ሰጪ እሱ ብቻ ነው፣ ራእይ ሰጪ። ምክንያቱም ሲፈጥረን ፐርፐስፉል የሆነ ፍጥረት አድርጎ ነው የፈጠረን። ዓላማ ያለው አፈጣጠር ምንም ነገር በዚህ ምድር ላይ እግዚአብሔር የፈጠረው ነገር ያለ ፐርፐስ ያለ እቅድ እግዚአብሔር የፈጠረው ፍጥረት የለም። ትልቁ ችግር እሱን ሳያገኙ ሲቀሩ ነው። ስለዚህ ለዚህ ትልቁ ችግር ደግሞ እሱን ማጣት ነው። ከእሱ ጋር ሰው ሲቆራረጥ ሀሳብ የለውም። ሀሳብ አለኝ ቢልም እንኳ ሀሳቡ ሚዛን የሚደፋ ሀሳብ አይደለም፣ ዋጋ ያለው ሀሳብ አይደለም። ብዙ ሀሳብ አላቸው ሰዎች አሉ፣ በእግዚአብሔር አይን ግን ዋጋ የሌለው ሀሳብ ነው። ዋጋ የሚኖረው ከእሱ ሲመጣ ነው። አሜን ነው። ማንም መርቅ ነው፣ ማንም ሞቅ ብሎት፣ ማንም ኢንቶክሲኬትድ ሆኖ ሃይፐር ሆኖ የሚያመጣቸው ሀሳቦች ዋጋ የላቸው። ግን ከእሱ ጋር ካለን ኢንቲሜት ፌሎሺፕ፣ ከእሱ ጋር ካለን ቅርበት፣ እሱን ከማወቅ የተነሳ እኛም እሱን ስናውቅ እሱም እኛን ሲያገኘን በዛ ሂደት ውስጥ የሚፈጠር እያንዳንዳችን ውስጥ የሚቀመጥ ሀሳብ አለ እና እሱ ሀሳብ ካለን ነው ስለዚህ ሩጫ መነጋገር የምንችለው። ያለ ሀሳብ ያለ ሰው ለምን ትሮጣለህ ተብሎ ሲጠየቅ ምንም ሰበብ የሌለው ምክንያት የሌለው መነሻ የሚሆን ነገር የለው ከፊት ለፊቱ የተቀመጠ አንዳች ነገር የሌለው ሰው ትርጉም አይሰጠውም። ይሄ መልእክት ትርጉም የሚሰጠው ሀሳብ ሲኖረን ነው። ስለዚህ ያለ ሀሳብ እንዳንረውጥ እግዚአብሔር ይፈልግ። ሀሳብ ካለን መጀመሪያ እሱን አስቀድማችሁ አግኙ ነው መልእክቱ። እሱን ካገኛችሁ በኋላ ሩጡ ነው። ሁለተኛው ለማግኘትም ውጤታማ ለመሆንም እንቅፋት የሚሆን ሌላኛው ሀሳብ ባለፈው ሳምንት እንደተነጋገር ነው። ምን የሚል ነው? ንፋስን እንደሚጎስም እንዲሁ አልጋደልም አይደል ያለው። ንፋስን እንደሚጎስም ንፋስን እንደሚጎስም እንዲሁ መጋደል የሚባል ነገር አለ ማለት ነው። እንደሱ ያለ ሰው ምንም የሚያገኘው ነገር የለም። እንደሱ ያለ ሰው ምንም የሚሸለመው ከእግዚአብሔር የሚያገኘው ነገር የለም ነው እያለ ነው ያለው። ንፋስን እንደሚጎስም እንዲሁ መጋደል የሚል ነገር ምን ማለት ነው? ንፋስን እንደሚጎስም መጎስም ማለት ታውቃላችሁ፣ በቦክስ መምታት ማለት ነው፣ መደባደብ ማለት ነው። መጎስም ማንን ነው የሚጎስመው? ይሄ ሰውዬ ንፋስ ነው የሚጎስመው። ንፋስ ስትመቱት መልሶ ይማታል። ንፋስ ይጎዳል። ንፋስ ይጣላችኋል። ንፋስን እንደሚጎስም ማለት ስትራይኪንግ ዊዛውት ዴፊኒት የሆነ ኤም ሳይኖር ከፊት ለፊታችን ግልጽ የሆነ የሚታየን ነገር ሳይኖር የምናደርገው መጎሰብ ነው። በሌላ ቋንቋ የኔ ቦክስ፣ የኔ ውድድር፣ የኔ ትግል፣ የኔ ሩጫ ንፋስን እንደሚጎስም ምንም መልሶ የሚጎዳ ጠላት እንደሌለው የሚደረግ አይነት ሻዶ ቦክሲንግ። ሻዶ ቦክሲንግ ምን ማለት ነው? የሆነ ከረጢት በአሸዋ ይሞሉ እና ቦክስ የሚለማመዱ ሰዎች ያንን ቦክስ ምን ያደርጉታል? ያን ከረጢት ምን ያደርጉታል? ይደበድበው። ሻዶ ቦክሲንግ ይባላል። እንደሱ አይነት አይደለም። መልሶ የማይመታኝ ጠላት አይደለም። የኔ ትግል መልሶ ሊያጠቃኝ ሊጎዳን ከሚችል ሪል ከሆነ አድቨርሳሪ ሪል ከሆነ ኦፖነንት ጠላት ጋር ነው፣ ባላጋራ ጋር ነው የኔ ትግል ነው የሚለው። ስለዚህ ባላጋራ አልባ ህይወት የሚኖሩ ባላጋራ እንዳላቸው የማያስቡ ደረታቸውን ገልብጦ የሚወጡ ማንም ምንም እንደማያደርጋቸው የሚያስቡ ሰዎች ውጤታማ አይሆኑም እያለን ነው ያለው። የብዙ ሰዎች ልምምድ፣ የብዙ ሰዎች ምልልስ ባላጋራ አላቸው አይመስሉም። ሲወጡና ሲገቡ ያላንዳች ጥንቃቄ ነው የሚወጡት። ባላጋራ ያለው ሰው እንዴት መመላለስ እንዳለበት ያውቃል። ባላጋራ ያለ ሰው ቢያንስ ቢያንስ በእንቅስቃሴ ውስጥ ጠላት ላጠመደው ወጥመድ እንዳይገኝ ራሱን ይጠብቃል።
ይጠነቀቃል። ባላጋራ ያለ ሰው በንቃት ይኖራል። ባላጋራ ያለ ሰው በመጠን ይኖራል፣ በጥንቃቄ ይኖራል፣ በማስተዋል ነው። ግራ ቀኙን ሁሉ ያያል። ምክንያቱም ምን አለ? ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ የሚወጣውን ፈልጎ ምን ያደርጋል? ይዞራል ይላል። አዌር እነሱ አላቸው። ባላጋራ ያለው ሰዎች በንቃት ይኖራሉ። ባላጋራ ያላቸው ሰዎች በመጠን ይኖራሉ። ባላጋራ ያላቸው ልክ ያለው ኑሮ ይኖራሉ። ባላጋራ ያላቸው ሰዎች የትም ሰፈር አይገኙም። ባላጋራ ያለ ሰው እንደ ልቡ መኖር አይችልም። ምክንያቱም ባላጋራው ያገኘዋል። ለወጥመዱ የማይመች አካሄድ ይሄዳል። ሰለባ እንዳይሆን፣ ምግብ እንዳይሆን ባላጋራ አለን። ወንድሞችና እህቶች ሰላማችንን የማይወድ ደስታችንን የማይወድ ጥፋታችንን የሚፈልግ በቋሚነት በጠላትነት የሚዋጋን ሀሳቡን የማይቀይር በየትኛው አቅጣጫ ቢመጣ እኛን ለማጥፋት ሊያርድ፣ ሊሰርቅ፣ ሊገድል፣ ሊያጠፋ ከዚህ ውጭ ሌላ አጀንዳ የሌለው ባላጋራ አለን። እሱ ማነው? ዲያብሎስ ነው። ጠላት ያለብን ሰዎች ከሆንን እንደፈለግን አንኖርም። በመጠን ነው የምንኖረው። ላይፍ ስታይላችን ኮንቴንት የሆነ ላይፍ ስታይል ነው። ልክ አለን። ምክንያቱም በተለቀቅን ቁጥር፣ አጥር በሌለን ቁጥር ለባላጋራችን አልፈን እንሰጣለን። አጅሬ እድል ያገኛል፣ ፈንታ ያገኛል። ትጸልዩ ዘንድ በመጠን ኑሩ አለ። በመጠን የማይኖሩ ሰዎች፣ ልክ የሌለው ኑሮ የሚኖሩ ሰዎች፣ ልቅቅቅ ያለ ኑሮ የሚኖሩ ሰዎች መጸለይ አይችሉም ማለት ነው። መጸለይ አይችሉም። ለምን? ቢዚ ናቸው። ሀሳባቸውን ትኩረታቸውን የሚወስድ የሚሻማ ብዙ ነገር ስላለ፣ ብዙ ቦታ ስለጣዱ፣ ብዙ ቦታ እቅድ ስላስቀመጡ፣ እዚህም እዚህም እዛም እዛም ሲያደርጉ ምን ይሆናሉ? ዲስትራክትድ ይሆናሉ። ሀሳባቸው ይበተናል። ለመጸለያችሁ ቢ ኮንቴንት፣ በመጠን ኑሩ። ሁሉ አማረሽን ገበያ አታውጣት ይላሉ አይደል? ሁሉ የሚያምራቸው ሰዎች አሉ። ሁሉን ነገር መሆን የሚፈልጉ ሰዎች አሉ። ሁሉ ቦታ መገኘት የሚፈልጉ ሰዎች አሉ። ሁሉ ቦታ ሾዋፕ ማድረግ የሚፈልጉ ሰዎች አሉ። እነዚህ ሰዎች ለዲያብሎስ የተመቻቹ፣ ለባላጋራ የተመቻቹ ሰዎች ናቸው። ተቀባብለው የተቀመጡ ነው የሚመስሉት። ምክንያቱም የእግዚአብሔርን ሕግ ተላልፈዋል። ባላጋራ አለን። እኔ ንፋስ እንደሚጎስም አይደለሁም ወይ? እኔ ውጊያ የእኔ ገድል ሪል የሆነ ጠላት አለኝ። የምር ጠላት አለኝ። ሪል ኦፖነንት ነው ያለኝ። ተጨባጭ የሆነ አንድ ጊዜ ብዘናጋ እድሉን ቢያገኝ ሊያጠፋኝ የሚችል ሊያርድ የሚችል ሊገድል የሚችል ሊያጠፋ የሚችል ሊያስወግደኝ የሚችል ምን አለኝ? ባላጋራ አለኝ። ይሄ ለምን ይጠቅማል? ባላጋራ እንዳለን ካወቅን ምልልሳችን አንሺልድድ ሆነን አንፕሮቴክትድ ሆነን አንወጣም ማለት ነው። ራቁታችንን ደረታችንን ገልብጠን ያለ እግዚአብሔር ዕቃ ጦር አንወጣም ማለት ነው። በክፉ ቀን ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? አንሱ፣ ልበሱ። የእግዚአብሔር ዕቃ ጦር ያስፈለገው ምን ስላለ ነው? ጠላት ስላለ ነው። እግዚአብሔርም ጠላት አለው፣ እኛም ጠላት፣ የጋራ የሆነ ጠላት አለን። ባላጋራ የሚባል ባላንጣ የሚባል ጠላት አለን። ዲያብሎስ የሚባል ጠላት አለን። ስለዚህ ምን ያስፈልጋል? ባላጋራ ያለ ሰው የእግዚአብሔርን ዕቃ ጦር ሁሉ፣ እስቲ ሁሉ በሉ፣ ፉል አርመር ኦፍ ጋድ ነው የሚለው። ሙሉን የእግዚአብሔር የጦር ዕቃ ማለት የተወሰነ ዕቃ ጦር ብትይዙ ባለያዛችሁበት አቅጣጫ ዕቃ ጦር በጎደላችሁ አቅጣጫ ያጠቃችኋል ማለት ነው እኮ። ፉል አርመር፣ ሙሉ የእግዚአብሔር ዕቃ ጦር። ለዲያብሎስ በፍጹም የማይመች ላይፍ ስታይል ዴቨሎፕ አድርጉ። ባላጋራ እንዳለው ሰው ተመላለሱ። ለንግግራችሁ መጠን ይኑራችሁ፣ ልክ ይኑራችሁ። በንግግር ምክንያት ሊያገኛችሁ ስለሚችል በንግግር ያገኛችኋል። ንግግራችሁ ዋጋ ሊያስከፍላችሁ ይችላል።
ኑሯችሁ ዋጋ ሊያስከፍላችኋል። ውሳኔዎቻችሁ፣ ኮሚትመንቶቻችሁ ሁሉ በጥበብና በእውቀት በማስተዋል መሆን አለበት። ቢ ኮንቴንት፣ በመጠን ኑሩ። ይህንን ነው ባለፈው ያየ ነው። ባላጋራ ያለው ሰው እንዴት መመላስ እንዳለበት ማወቅ አለበት። ንፋስን እንደሚጎስም እንዲሆን ሳትጸልዩ ስትወጡ ባላጋራ እንዳላችሁ ያለማወቃችሁ አይደል? እንጅግራል። ማንም የሚወጋው የሌለው ሰው ሳይጸልይ ይወጣል። ባላጋራ እንዳለው ሰው እኮ የሚመላለሰው ሳይጸልይ አይወጣም። ምክንያቱም አንፕሮቴክትድ ሆኖ ሲወጣ ያገኘዋል። ምክንያቱም አንዱ የጦር ዕቃ ከምንለብሳቸው የጦር ዕቃዎች መካከል አንዱ ጸሎት ነው አይደል? በዛ ዝርዝር ውስጥ የመዳን ራስ ቁር፣ የእምነት ጋሻ ምናምን እያለ ዘረዘረና ስትጸልዩ ዘወትር በመንፈስ ጸልዩ። ያውም ጸሎቱ ራሱ ማንኛውም ጸሎት ሳይሆን በመንፈስ የሆነ ጸሎት መሆን አለበት። እየሰማችሁ ነው? ግን ጸሎት ላይ ከፍተኛ ጦርነት ነው ያለው። በጣም ከፍተኛ ጦርነት ነው ያለው። ጸሎት ራሱ ጦርነት ነው። አንዲት ሴት ስትናገር እንደዚህ አለች፣ ኢፍ ዩ ካንኖት ፕሬ አለች፣ መጸለይ ካልቻላችሁ አለች፣ ለመጸለይ ተጋደሉ አለች፣ ፋይት ቱ ፕሬ አለች። መጸለይ ካልቻለ ኢፍ ዩ ካንኖት ፕሬ ፋይት ቱ ፕሬ ማለት እስክትችሉ አትጠብቁ ማለት አይደል? ተደባድባችሁም ተጋላችሁ ምን አድርጉ? ጸልዩ ነው። ፋይት ቱ ፕሬ። መጸለይ ከቻላችሁ ደግሞ አለች ኢፍ ዩ ካን ፕሬ አለች ፕሬ ቱ ፋይት አለች። ጸሎትም ስትገቡ ጸሎቱ ራሱ ውስጡ ስትገቡ ራሱ ምንድን ነው? ውጊያ ነው። ፕሬ ቱ ፋይት፣ ፋይት ቱ ፕሬ፣ ሁለት ነገሮች ነው ያልኩት። ለመጸለይ ምን ያስፈልጋል? መዋጋት ያስፈልጋል። መጸለይ ስንችል ደግሞ መዋጋት ነው ራሱ። ጸሎት ገድል ነው። ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ የጨለማ ዓለም ገዢዎች ጋር፣ ከክፋት መንፈሳዊ ሰራዊት ጋር ነው መጋደላችሁ። ገድል ነው። ሬስሊንግ አለ፣ ግብግብ አለ፣ ጦርነት አለ። ጸሎት ራሱ ምንድን ነው? ጦርነት ነው። ስለዚህ እስኪመቸን መጸለይ እስክንችል አንጠብቅም። እንድንችል እንታገላለን፣ ፋይት እናደርጋለን። መጸለይ ራሱ ተጋድሎ ነው። እንደገና ደግሞ ጸሎቱ ውስጥ ተገብቶም ሌላ ገድል ያስፈለገበት ምክንያት ምንድን ነው? ፕሮፐርሊ እንዳንጸልይ እንደሚገባ እንዳንጸልይ የሚያደርገናል። በሁለቱም መንገድ ጸሎት የማይጸልዩ ሰዎች አሉ፣ በትክክል ደግሞ ጸሎት ውስጥ ገብቶ የማይጸልዩ ሰዎች አሉ። እንደነገርኳችሁ ጠላት ቢቻለው ከተቻለው ያለ ጦር መሳሪያ እንድንሆን ይፈልጋል። አይ ካልያዝን እኔ ያለ መሳሪያ አልወጣም አልገባም ብለን ካስቸገር ነው ደግሞ የማይተኩስ የማይሰራ የጦር መሳሪያ ሲይዘናል። ያለ ጦር መሳሪያ መሆንም አሳዛኝ ነው። ባላጋራ የሌለው ሰው መሆን ነው። የማይተኩስ መሳሪያ መያዝ የጦር መሳሪያ ካለመያዝ ምን ልዩነት አለው? ምንም ልዩነት የለው። ስለዚህ በተቻለ መጠን ጸሎቱ ራሱ ውስጥ ስንገባ እንኳ ጸሎቱ ራሱ ኢፌክቲቭ ፕሬየር ላይፍ እንዳይኖረን ያደርጋል። አለመለመን አለመጸለይ አንድ ችግር ነው። ደግሞም እየጸለዩ እየለመኑ በክፉ መለመን ሌላው ችግር ነው። አትለምኑም እና ለእናንተ አይሆንም ማለት አትጸልዩም ማለት ነው አይደል? ኦኬ፣ እየለመናችሁም ደግሞ ትለምናላችሁ። ነገር ግን በከንቱ በክፉ ትለምናላችሁ ይላል። ሁለቱም አንድ ናቸው። ገብቷቸው ቆ ወደ ጸሎት ለመግባትም ጦርነት ነው። ጸሎት ውስጥም ጦርነት አለ። ነፃ ወረድ አይደለም። ጸሎት ውስጥ መግባትም ራሱ ጦርነት ነው። ከጸሎት ውጭም ጦርነት ነው። በጸሎት ውስጥም ጦርነት ነው። ስለዚህ ዊ ሃቭ ቱ ኖ ሃው ቱ ፕሬይ፣ እንዴት እንደምንጸልይ ማወቅ ያስፈልገናል። እንጸልይ ዘንድ አስተምረን የተባለው ትምህርት ያስፈልጓል ማለት ነው። ግን ትምህርቱ በቴዎሪ ብቻ ሳይሆን በተግባርም ጭምር ነው የምንማረው። በመጸለይ ነው መጸለይን የምንማረው። አሜን። እየገባን ይሄዳል። በጸሎት ቆይታችን ውስጥ እየተሰራን የእግዚአብሔር ሀሳብ እያገኘን እንሄዳለን ማለት ነው። ክብሩን ለእግዚአብሔር ነው። ስለዚህ
ባላጋር አለን። ንፋስን እንደሚጎስም እንዲሁ አንጋደልም። ሌላኛው ነጥብ ደግሞ ቁጥር 27 ነው ያየን ያለው። ሌላኛው ነጥብ ምንድነው? ሐዋርያው እየነገረን ያለው ስጋዬን እየጎሰምኩ ይላል። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። እስቲ ስጋዬን እየጎሰምኩ በሉ። ስጋው የማን ነው? የራሱ ነው አይደል? የሚጎስመው ማን ነው? እያስጎሰምኩ አይደለ ያለው? እየጎሰምኩ እኔ ራሴ ማንን? እስቲ በሉት። ስጋዬን ምን አደርገዋለሁ? እጎስመዋለሁ። እና ከዛ ከጎሰምኩ በኋላ ምን አደርገዋለሁ? አስገዛዋለሁ። መቼም ሳትጎስሙት አታስገዙትም። የሚቀድመው መጎሰም ነው። እስቲ የሚቀድመው በሉ፣ መጎሰም ነው በሉ። ማለት ሳታሸንፉት ስጋችሁን ለእናንተ ሳይገዛ ለሌላ ልታስገዙት አትችሉም ነው ኮኖቴሽኑ። እየሰማችሁ ነው? ለእናንተ የማይታዘዝ ልጅ ለጎረቤት እንዲያገለግል ልትሰጡ ትችላላችሁ? አትችሉም። መጀመሪያ ለእናንተ ልጃችሁ መቼ የተገዛ? ለእናንተ ያልተገዛ ስጋ ለሌላ ሊገዛው ለሚፈልገው ለእግዚአብሔር ሀሳብና ፈቃድ ልታስገዙት አትችሉም። መጀመሪያ ስጋችሁ ራሱ ኮንትሮልድ መሆን አለበት። በእናንተ ቁጥጥር ስር መግባት አለበት። ምናችሁ? ስጋችሁ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ በጣም ትልቁ እና ዋነኛው ጠላታችን ከዲያብሎስም በላይ ስጋችን ነው። እደግመዋለሁ፣ ከዲያብሎስ በላይ የሰው ልጅ ጠላቱ ስጋው። ምክንያቱም ዲያብሎስ ለመስራት ስጋችንን ይፈልጋል። ስጋ ባይኖር ዲያብሎስ አክሰስ አልነበረው ወደ ሰው። ስጋ ባይኖር ኖሮ የለበስነው ስጋ ስጋ ስላችሁ ባህሪውን ነው፣ ካራክተሩን ነው። መጽሐፍ ቅዱሳችንን ስለ ስጋ ሲናገር በሁለት መልክ ነው የሚናገረው። አንዱ ይሄ ኖርማል የሆነ ቦዲያችንን ሲሆን፣ ሌላኛው ግን የቦዲውን ካራክተር ኔቸር ጭምር ነው፣ ፍላጎቱን ጭምር ነው። የስጋ ስራ the works of the flesh የምንለው የስጋ ስራ ይባላል። የስጋ ፍላጎት አለ፣ የስጋ ተፈጥሮ አለ። እሱን ማለት ነው ስጋ ስንል። እሱ ከእግዚአብሔር በተቃራኒነት የሚቆም አካል ነው። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል አለ ሐዋርያው ጳውሎስ። በምኑ? በውስጡ ሰውነቱ በምን ደስ ይለዋል? በእግዚአብሔር ሕግ ደስ ይለዋል። የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ነገር ይፈልጋል። ያንም ማድረግ ይጓጓል፣ ይፈልጋል። በእግዚአብሔር ሕግ ደስ ይለዋል። በምኑ? በውስጡ ሰውነቱ፣ በኢንዋርድ ማን፣ በሱ ደስ ይለኛል። ነገር ግን አለ በብልቶቼ ባለ በስጋዬ የሚማርከኝን ሌላ ህግ አያለሁ አለ። ኧረ ጎበዝ! ስንት ሰው ነው የሰውዬ? ሁለት ሰው ነው። በስጋው ያለ ማንነት አለ፣ ደግሞ በውስጡ ሰውነት ሌላ ማንነት አለ። ማናችንም እነዚህ ሁለት ስሜቶች ውስጣችን አሉ፣ ሁለት ነገሮች አሉ። ዳግም ስንወለድ የውስጡ ሰውነታችን በእግዚአብሔር ህግ ደስ ወደሚሰኝበት ህይወት መጥቷል። ነገር ግን ብልቶቻችን ላይ ያለ እናንተ ጌታን ስትቀበሉ ስጋችሁ ጌታን አልተቀበለም። ለዚህ ለዘላለም ሀሳብ የማይገዛ እሺ የማይል በእጅ የማይል ተሸክመነው የምንዞረው የማንገላገለው አብሮን የሚተኛ አብሮን የሚበላ ምንቀልበው ምናለብሶም ምንሾመው ምንሸልመው ሰውነት ጠላታችን ነው። እንደ ስጋ ጠላት የሆነው ሰው የለም። ከዲያብሎስም ይከብዳል ያልኳችሁ፣ ዲያብሎስ ለመስራት ስጋን ነው የሚፈልገው፣ የሰውን ነገር ነው የሚፈልገው። የሰውን እንጂ የእግዚአብሔርን አታስብምና አንተ ሂድ አንተ ሴጣን ነው ያለው። ሴጣን የማንን ነው የሚያስበው? የሰው የስጋ የሆነውን ነገር ነው የሚይዘው።
ስጋ የሚባል ነገር ባይኖር ዲያብሎስ አክሰስ የለውም ነበር። ስጋችን ስላለ ነው ድል የሚያገኘው። ስጋችንን ተጠቅሞ ነው ወደ ህይወታችን መጥቶ በእኛና በእግዚአብሔር መካከል ጠላትነትን የሚያደርገው። ስጋ በጣም ጠላታችን ፎርሚደብል ኢነሚ ነው። ክፉ ጠላታችን ነው። ግን ልንለየው ማንችለው ልንጥለው ማንችለው እንደ ኮታ አውልቀን ወደዛ ውሽ ተገላገልኩ ማንለው አብሮን የሚበላ አብሮን የሚጠጣ አብሮን የሚተኛ ምንቀልበው ምንንከባከበው ተፈጥሮ ተሸክመናል። ደስ ይለናል ስንጸልይ፣ ደስ ይለናል ስናመልክ፣ ደስ ይለናል ቃሉን ስናነብ፣ ደስ ይለናል ተሰጥተን ለዚህ ለእግዚአብሔር ለገባን ነገር መኖር መገዛት እንፈልጋለን፣ እግዚአብሔርን ማገልገል እንፈልጋለን። ግን ከዛ ከጸሎት ስንነሳ በኤርሳቤ ገላውን ስትታጠብ ሲያይ ሀሳቡን የሚቀይር የተሸከምነው ስጋ አለ። አቤት ሲንበረከክ፣ አቤት ሲጸልይ፣ አቤት ሲሰግድ እግዚአብሔር ፊት ሲጸልይ ሲጾም፣ አቤት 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 በቃ ስተወዳኛው በቃ ምንም ነገር የማያደርግ ይመስላል ስጋችን። ስታንበረከኩት ሲንበረከክ፣ ስታጸልዩ ሲጸልይ፣ ስታሸበሽቡ አብሮ ሲያሸበሽብ ስጋ የተሸነፈ አይመስልም? ስጋ እናንተ ያደረጋችሁትን ነገር የተቀበለ ያመነ አይመስልም? ጌታን የተቀበለ አይመስልም ስጋችሁ? ግን ለካ ቀን እስኪያልፍ አባቴ ባሪያ ይግዛኝ ነው የእሱ አስተሳሰብ። ከዚች ጉባኤ እስክትወጡ፣ ከዚች አትሞስፈር እስክትወጡ፣ ከዚህ መንፈሳዊ ክልል እና ጠረን ሽታ እስክትወጡ ነው የሚጠብቃቸው። ወጣ ስትሉ ሜዳውን የሞላው የእሱ አገልጋይ ስለሆነ ለስት ኦፍ ዘ አይ የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ እነዚህ ሶስቱ ለስት ነው የሚባሉት። ምኞት፣ መቋመጦች፣ መጎምጀቶች፣ አይናችሁ ጆሯችሁ የምታዩ በተጨባጩ ዓለም ውስጥ ይሄንን የስጋ ፍላጎት የሚያግዙ የሚያበረታቱ ነገሮች በዙሪያው በብዛት ስላሉ ወለፈ ሰደን ሐሳባችሁን ያስቀይራችኋል። ርስት ያጸሎት ትርስት ያጽምባ ያፉከራ ያኮሚትመንት ያዲሲሽን ጥፍት ይላል። ትዝ የሚላችሁ ነገር ካበላሻችሁ በኋላ ወደ ቤት ስትመለሱ ነው። በኢየሱስ ምን ሳረግ ነው ያልኩት? ሁለት ሰው አንመስልም? ሁለት ሰው አይደለንም? ጳውሎስ እንደሱ ነው ያለው። በስጋዬ ባለ በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አለሁ? ፈቃድ አለኝ ማድረግ ግን የለኝም አለ። እስቲ ፈቃድ አለኝ በሉ። ፍላጎት አለኝ ማለት ነው። ምን ለማድረግ? እግዚአብሔርን ነገር ለማድረግ ፈቃድ አለኝ ማድረግ ግን ተግባር ላይ ግን የለኝም። ስፈልግ እንጂ ሳደርግ አልታይም ነው። ለዚህ ነው ስንዘምር እንኳ ድልድል ይሸተናል እንጂ አሸንፈን እናውቅም። ድል ሲሸ አቤት ቸርች ስንመጣ የማይሸተን ድል የለም። ይሸታል፣ ድል ይሸታል፣ ብዙ ነገር ይሸተናል። ግን ስንወጣ ሽንፈት ነው። ስንወጣ መከራ ነው በህይወታችን ውስጥ የሚገጥመን እና እንደሱ እንድንሆን የሚያደርገን ስጋችን ነው። ስለዚህ ወንድሞችና እህቶች ይሄ ስጋ ካልተሸነፈ በስተቀር በመንፈሳዊ ህይወት ውጤታማ መሆን አይቻልም። ሐዋርያው ጳውሎስ ሀሳቡን አሸንፏል። በሀሳብ አቅጣጫ ያለውን አሸንፏል። ሰልፍ ዋርድ በሆነው አቅጣጫ ስጋውን ማሸነፍ እንዳለ ገብቶታል። ጠላትን ደግሞ ምን አድርጓ? ቅድም አሸንፏል። እያያችሁ ነው፣ እንትኑ አካሄዱን እያያችሁ ነው። ከሀሳብ ጋር ነው መጀመሪያ ያወራው፣ ቀጥሎ ከጠላት ጋር ነው። ንፋስን እንደሚጎስም ምን አለኝ ማለት ነው፣ ባለጋራ አለኝ ማለት ነው። ከጠላት ጋር ጦርነት እንዳለው ገብቶታል። ሶስተኛውስ ስጋ ከእሱ ጋር ነው አሁን ዲል እያደረገ ያለው። ስጋዬን ምን እያደረኩ? እየጎሰምኩ። ምን አደርገዋለሁ? አስገዛዋለሁ። የሚቀድመው ከማስገዛ በፊት ምንድን ነው? መጎሰም ነው፣ ማሸነፍ ነው። ሰልፍ ኮንትሮል የምንለው
ሰልፍ ዲሲፕሊን የምንለው ራስን መግዛት የሚባለው ማለት ነው። ራሱን ያልገዛ ማንንም አይገዛም። ራሱን ያላሸነፈ ማንንም አያሸንፍም። ስጋውን ያላሸነፈ ሰው በመንፈሳዊ ዓለም ውጤታማ አይሆንም። ለዚህ ነው በዓለም ያሉ ሰዎች ጌታን በተቀበሉ ሰዎች ላይ ያፈጠጠ ከነሱ የባሰ ድካም የሚያውብል። ለዚህ ነው ምክንያቱም የተሸነፈ አላሸነፈም። አምነንበት አይደለም ስለማቋቋም አቅቶን እንሸነፋለን። ለዛኛው ስላልገባን የተሸከምነው ስጋ ምን መደረግ ነበረበት? መጎሰም ነበረበት። መሸነፍ አለበት፣ መገዛት አለበት። የእግዚአብሔር ቃል ስለ ስጋ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል። ክፍሉን ባነበው ደስ ይለኛል። ስለ ስጋ በጣም ልናቅ ይገባል። እስቲ ስለ ስጋ በሉ። ዛሬ ስጋ በስጋ ነው። ስጋችንን በደንብ ካላወቅናት በስተቀር ሶሉሽን የለም። እና ደግሞ ስጋችንን ባህሪ ማወቅ ብቻ ሳይሆን፣ የስጋችንን ተፈጥሮ ማወቅ ብቻ ሳይሆን፣ አመሉን ማወቅ ብቻ ሳይሆን ምን ማድረግ እንዳለብንም ማወቅ ያስፈልገናል። እዛ ጋ ነው ጨዋታው ያለው፣ ቁልፉ ያለው እዛ ጋ ነው። ዮሐንስ ስንት አልኩኝ? 3 ቁጥር 1 ጀምር ይላንብን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። ለምን አለው? እንደው ይህን ስለተናገርከው የተቀበልኩ እንዳይመስልህ ነው። አንተ ከእግዚአብሔር ካልመጣ በስተቀር ከእግዚአብሔር ካልመጣ አንተ የምታደርገው ሊያደርግ የሚችል የለም በማለቱም የሚጸድቅ መስሎታል። ኖ ኖ ኖ ዳግም መወለድ አለብህ እያለው ነው። ገብቷቸዋል። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ለምን? ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ከሥጋ የተወለደ ምንድን ነው? በዚህ ቃል ውስጥ የስጋን ምንነት ቁልጭ አድርጎ አሳይቶናል። ይሄ ከስጋ የተወለደው ማን ነው? ሰው ነው አይደል? ስለዚህ ሰው ሁሉ ምንድን ነው? ስጋ ነው። ለምን ስጋ ሆነ? ሰው ከስጋ ተወለደ። ምን ማለት ነው? ከስጋ የተወለደ ስጋ ነው፣ ሌላ ሊሆን አይችልም ነው። እስቲ ከስጋ የተወለደ ስጋ ነው። ማንኛውም ሰው ከእናት ከአባት ከስጋ ነው የተወለደው። ከወንድ ወይም ከሴት ፈቃድ ምን ሆኗል? ተወልዷል። ይሄ ሰው ምንድን ነው ስሙ? ስሙ ማን ነው? የማንኛውም ሰው የፈረንጁ ስም ምንድን ነው? ስሙ ስጋ። ፈረንጁ ምንድን ነው? ቀይ ስጋ፣ ጥቁር ስጋ ሊሆን ይችላል። ግን ምንድን ነው? ማንኛውም ሰው ምንድን ነው? ስጋ ነው። ስጋ የሆነው ሰው በደንብ ስሙኝ። ስጋ የሆነው ሰው በድካም ምክንያት ኃጢአት ደጋግሞ በማድረጉ ምክንያት ያገኘው ሳይሆን በመወለዱ ምክንያት ነው። ከስጋ ስለተወለደ የቱንም ያህል ሰው ራሱን ለመቀየር ጥረት ያድርግ ከስጋ ዓለም ሊወጣ አይችልም። ከስጋ ካቴጎሪ ሬልም ሊወጣ ግዛት ሊወጣ አይችልም። ከስጋ የተወለደ ስጋ ነው። ባህሪያችን፣ አመላችን፣ ኑሯችን፣ አካሄዳችን ታይቶ ከእግዚአብሔር ሀሳብ በመውጣታችን ኃጢአትን በመለማመዳችን ደጋግመን በማድረጋችን አይደለም ስጋ የሆን ነው፣ በመወለድ ነው። ዘፍጥረት ምዕራፍ 6 ቁጥር 3 ላይ
የሰው ልጅ ከእግዚአብሔር ሐሳብ ከተለየበት ሰዓት ጀምሮ በአዳምና በሔዋን ውድቀት ምክንያት የሰው አይደንቲቲው ዘፍጥረት 6:3 ላይ ተቀይሯል። ምን አለው? ስጋን እርሱ ስጋ ነውና አለው። እግዚአብሔር የሰውን አይደንቲቲ ምን አለው? ስጋ አለው። በፊት ማን ነበር ሰው? ሕያው ነፍስ ያለው ሆነ። ልክ ሲወድቅ ስሙ ተቀየረና ምን ሆነ? ስጋ ሆነ። ስጋ ለባሽ፣ ስጋ የስጋ ሁሉ ፍጻሜ የሚለውን ቃል ከውድቀት በኋላ ነው የምታዩት። አይደንቲቲው እሱ ሆኗል። ኢንሄረንት አይደንቲቲ የወረሰው ከቤተሰቦቹ ከዘሮቹ በውስጡ አብሮት ከወደቀ ሰው የተገኘ ሌላ የወደቀ ሰው እንጂ ሌላ ሊሆን አይችልም። በሌላ ቋንቋ you can never educate your flesh ስጋችሁን ልታሰለጥኑት ልታሻሽሉት ልታረሙት አትችሉም። ስጋችሁን መንፈሳዊ ስጋ ልታረጉት አትችሉም ማለት ነው። ለጊዜው ሊሸነፍ ይችላል። ሁሉን ነገር የተወ ሊመስል ይችላል። እስኪመቸው ነው እስኪያገኝ ነው አጋጣሚውን እስኪያገኝ ነው። ቀን ሲያልፍ እዚህ አባቴ ባሪያ ይግዛኝ ብሎ ስላሸነፋችሁት ነው የሚኖረው እንጂ አጋጣሚውና ሁኔታው ሲመቻች ሀሳቡን ሲቀይር ታገኙታላችሁ። ስጋችሁ ልታስተምሩት አትችሉ፣ ልታሰለጥኑት አትችሉ። በጊዜ ሂደት ውስጥ ነገሮች የሰው ተግባሩ እየተበላሸ ከመምጣቱ የተነሳ አይደለም ስጋ የሆነው እያልኳችሁ ነው። ከፍጥረታችን ስጋ ነን። የሰው አይደንቲቲው ስጋ ነው። ከወደቀ አዳም የተገኘ ሁሉ ስጋ ነው። ቀስ በቀስ አይደለም ስጋ የሆነው። ምንም ታሪክስ ባይኖረን ምንም የበደልነው በአደባባይ በሰው ፊት የተገለጠ ኃጢአት ባናደርግም ስጋ ነን። ቋሚ መታወቂያችን ስጋ ነው። ከስጋ የተወለደ ስጋ ነው። የስጋ ተፈጥሮ ሊቀየር የሚችል አይደለም። ልታሰለጥኑት አትችሉም፣ ልትቀይሩት አትችሉም። አንዳችን ከሌላችን የተሻለ እንደሆነ ልናሳይ ልንናገር እንችል ይሆናል እንጂ በሌላ መልክ ስጋ ነን። ያው ስጋ ነው። የሰለጠነ ስጋ አካዳሚ ትምህርት ሁሉ ትምህርት ቤት መግባት መማር መሰልጠን በሰለጠነ ሀገር መኖር አለመኖር ከደህና ቤተሰብ መወለድ ደህና ካልሆነ ቤተሰብ ዲስፋንክሽናል ከሆነ ፋሚሊ መወለድ በየትኛውም የኑሮ ደረጃና ክልል ውስጥ ያለ ሰው ሁሉ ስጋ ነው። ክራባት ስለለበሰ ቆዳው ስለቀላ ጥሩ መኪናው ስለገባ ልዩነት የለውም። ሁሉም ሰው ስጋ ነው። ሁሉ ሰው ውስጥ የስጋ ስራ አለ። ሁሉ ሰው ውስጥ የወደቀው ሰው አለ፣ ማንነት አለ። ይሄ እውነት አይደለም? እዚህ ሀገር እውነት ነው አይደል? ፈረንጆቹም ይቀናሉ አይደል? ፈረንጆቹም ይዋሻሉ። እኔ ብዙ ጊዜ ሲነገረኝ እዚህ ሀገር ስጀምር ግን አይዋሹም እነሱ ሲሉኝ፣ ዋይ ጉድ እስማን፣ በሰለጠነ መልክ ነው የሚያዋሹ። ይሄ እንደኛ ግግም ያለ ውሸት አይደል እኮ የሚያዋሹት፣ አሪፍ ውሸት ነው የሚያዋሹት። ምና በሪሰርች የምትደርስበትን ውሸት ነው የሚያዋሹት። በቀላሉ ልትደርስ ልትጨበጥ የማትችለውን ቢኮዝ ከስጋ የተወለደ ስጋ ስለሆነ ትልቁ ችግራችን እሱ ነው። አናቅም። በቀይም ካቴጎሪ እንሰጣችኋለን። ደህና ሰው ስና ይሄ እሱ እንኳ ደህና ነው፣ ስጋ ሳይሆን ደህና ስጋ ጮም ደስ ሲል ላይክ አድርጌዋለሁ። ጮማ ነው አንዳንዱ፣ የሚያጓጓ ነው አንዳንዱ፣ ግን ምንድን ነው ስጋ ነው።
ወንድሞችና እህቶች ስጋችሁን ካላወቃችሁት የመጨረሻው ውድቀት ያለው ዘጋ ነው። The greatest revelation ትልቁ መገለጥ የቱጋ ነው ያለው ብትሉ ስጋውን ያወቀ ሰው ነው። በፊልጵስዩስ ምዕራፍ 3 ቁጥር 12 ላይ እግዚአብሔር ቃል ሲናገር እኛ አለ ካሰተኛ መገረስ ተጠበቁ አለና እኛ በመንፈስ እግዚአብሔርን የምናመልክ አንድ በኢየሱስ የምንታመን በስጋም የማንመካ የተገረዝንን ይላል። በስጋም የማንታመን ያልተገረዘ ሰው በስጋው ይታመናል። እውነተኛ መገረዝ ያላቸው ስጋቸውን አያምሉትም። የሰገድከው ያመለከው መንፈስ ስላየለ እንጂ አጋጣሚን ብታገኝ እንደምትከዳኝ አውቃለሁ ነው የሚሉት። እና ስጋቸውን አያምኑትም፣ ስጋቸውን አይደገፉበትም፣ አይመኩም በስጋቸው ላይ መንፈሳዊ የሆኑ ሰዎች። ስለዚህ ስጋቸውን እንደፈለገ እንዲሆን አይሰጡትም። the only option ለስጋ ያለው ድል ፈንታ መጎሰም ብቻ ነው። ሲበጎሰም በሉ መጎሰም፣ መሸነፍ፣ መገዘት፣ መከልከል እንዳይመቸው። ይሄ የጎሰምኩ አስገዛዋለሁ የሚለውን ቃል አንዱ ቨርሽን አምፕሊፋይድ ይመስለኛል ራፍሊ ነው የሚይዘው ይላል። ስጋዬን ራፍሊ ነው በሻካራው እንዳይመቸው አድርጌ ነው የሚይዘው ስጋዬን አለ። ከተመቸው ምን ሊያደርገኝ ይችላል? ጉድ ሊያደርገኝ ይችላል። ሲራፍሊ በሉ በቃ ራፍሊ ማለት እንዳይመቸው አድርጌ ነው የሚይዘው ስጋዬን። ከተንከባከብኩት፣ የተለየ ቦታ ከሰጠሁት፣ ዋጋ ከሰጠሁት ይዞኝ ይጠፋል። ይህንን ጳውሎስ እየነገረን ያለው በስጋ ላይ ያለው አመለካከቱ ተቀይሯል። ስጋ ሌላኛው ጠላቱ እንደሆነ ለውጤት እንዳንበቃ፣ ፍሬያማ እንዳንሆን፣ ዋጋ እንዳይኖረን በክርስትናዮቻችን እግዚአብሔር የሚፈልገውን ህይወት እንዳንኖር ትልቁ እንቅፋታችን ስጋችን ነው። ስለዚህ ስጋችን ላይ ያለን አቋም መስተካከል አለበት። ስጋዬን ምን አድርጓለሁ? እየጎሰምኩ። መቼ? ለ15 ቀን ጎስሜ እንደ 15 ቀን ደግሞ አሳርፈዋለሁ አለ። በቋሚነት እየጎሰምን ነው የምንኖረው። በቋሚነት ስጋችንን ሰሚት እንዲያደርግ ለእግዚአብሔር ሀሳብ እንዲገዛ እያስገደን ነው። ከስጋ ጋር ውይይት አናደርግም። አይመስልህም? ይህን ነገር ብናደርግ ብለን አናመክረው ማለት ነው። ሰማችሁ? ቀጥ ብልና ይህን አድርግም ነው። በቃ የስጋ ቦታው መታዘዝ ብቻ ነው። የስጋ ቦታው መጎሰም ብቻ ነው። ምግብ አትከለክሉትም፣ ምክንያቱም እግዚአብሔር ስጋችንን ይፈልገዋል። መንፈስ ስለማንሆን በስጋ ስላለን ጌታም ለስጋ ነው ስጋም ለጌታ ነው ስለሚል፣ ግን ይህን ስጋ ግን ፍላጎቱን እንዲፈጽም እድል አንሰጠው። ጌታ ኢየሱስ ክርስቶስ በዛች የጭንቅ ሰዓት በሚጸልይበት ሰዓት ደቀ መዛሙርቱ ከእርሱ ጋር መጸለይ ያቃታቸው፣ እሱ ያማጠ የምጣር ውስጥ ሆኖ ለሞት አልፎ በሚሰጥባት በዛች ምሽት የደም ላብ እያላበው በሚጸልይበት ሰዓት እነሱ ተኝተው ነበር የሚያገኛቸው። በዛች ጭንቅ ሰዓት ሊተባበሩት አልቻሉም፣ አብሮ ሊጸልዩ አልቻሉም። እና ጌታ ኢየሱስ ክርስቶስ መጣና አንዲት ሰዓት እንኳ መጸለይ አትችሉም አላቸው። ሚኒመም የጸሎት ሪኳየርመንት አናወር ነው። ይሰማችሁኝ? ከዛ በታች ጸሎት አይባልም። ጸሎት ማድረስ ሳይሆን መጸለይ ነው የማወራው። ይሰማችሁ? ጸሎት ማድረስ አይደለም፣ የሆነ የምናደርሰው ነገር አይደለም፣ የምንጸልየው ነገር ነው። እና ሚኒመም የጸሎት ሰዓት በእግዚአብሔር ቃል ውስጥ አናወር ነው፣ አንድ ሰዓት ነው። አንዲት ነው ያላት፣ በጣም አሳንሶ አይደል? አንዲት ሰዓት መጸለይ አቃታቸው አላቸው። እና መጸለይ እንዳቃታቸው ብቻ አይደለም ተናግሮ ያለፈው፣ ላለመጸለይ እንቅፋት የሆነውን ነገር ጭምር ነግሮን አለፈ። ስጋ ደካማ ነው፣ መንፈስስ ተዘጋጅታለች። በደንብ ስሙ። መንፈስስ የሚለው የሰውን መንፈስ ነው። ምን ሆናለች? መንፈሳቸው ሬዲ ነው፣ ዊሊንግ ነው። ስፒሪት ኢዝ ዊሊንግ ነው የሚለው
መንፈሳቸው ለመጸለይ ምን ነበር ይፈልጎ ነበር ዝግጁ ነበር ታዲያ ለምን አንጸለይም ከተሸከሙት ስጋ የተነሳ ይሰማችሁ ነው አሹ መንፈሳቸው ይፈልግ ነበር መንፈሳቸው መጸለይ ከእግዚአብሔር ጋር በዛ ሰዓት ከሱ ጋር ግንኙነት ያደርግ ይፈልግ ነበር ስጋ ደካማው ስጋ ግን ምን አደረጋቸው እንዳይጸልዩ ወንድሞችና እህቶች አንድ ነገር ልንገራችሁ ስጋ የደከመው ለመጸለይ ነው እንጂ ለሌላው ማሪፍ ነው እንዳትጭበር ስጋ ደካማ ነው ሲባል ለሁሉ የደከመ እንዳይመስላችሁ ይሰማችሁ ነው ለሌላው እንደሱ አሪፍ አለ እንዴ እንደሱ ብርቱ አለ እንዴ ለሌላ ለአመጹማ ለርኩሰቱማ ለሌላውማ ብርቱ ነው ስጋ የደከመው ለማን ነው ማለት መንፈሳዊውን ነገር በተመለከተ ስጋ ዊክ ነው ተከማነው ስለዚህ አሁን ምንድነው እንግዲህ ምክንያቱ ላለመጸለይ እንቅፋት የሆናቸው ምን ነው ስጋ ስለዚህ ምን ማድረግ አለብን ስጋችንን አበርትተን ወደ ጸሎት ኢዛዘ ሶሉሽን ኦኬ እንደሱ ካላችሁ ስጋ ምንድነው ብሎን አልቀደም ከስጋ የተወለደ ምንድነው ስጋ ምን ማለት አችልም ማለት ነው ለተቀይሩ ለታሰለጡ ለታስተምሩ መንፈሳዊ ለታረጉት በረታ ስጋ ለታረጉት አትችሉም ብሎ ነገሮናል ስለዚህ ስጋን ማጠንከር ስጋን ማሳደግ ስጋን መንፈሳዊ ማድረግ አንተ ወቅ በተመጸለው ነው ወቅ ትሬኒንግ አድርግ እንጂ ያልን አናሰለጥኑ ማለት ነው ስጋ ምክንያቱም ስጋ ባህሪው ስለማይቀየር ስለዚህ ምን ማድረግ አለብን እንዴት ነው መንጸልዩ ቆይ ታዲያ ስጋ በቃ እንደዚሁን ቀጥለ በቃ ስጋ ደካማ ነው መንፈስ ግን ተዘጋይታለች ያልን ቀጥል ምንድነው እናረጋው ነገሩን እስቲ ስጋን እየጎሰምን ግን መንፈሳችንን እናጠንክር የሚያስፈልገው የስጋ ለውጥ ሳይሆን የመንፈስ ጥንካሬ ነው መንፈስ በጠነከረው ቁጥር የስጋ ድካም እየዋጠው ይሄዳል did you get my point that's the only solution እስከ መቼ ነው ይሄ ነገር የሚቀጥለው ብትሉ የሰውነታችንን በዛነት እርሱም የጌታችን የኢየሱስ ክርስቶስን መገለጥ እስክናገኝ ድረስ ነው the redemption of our body ጌታ ሲመጣ ብቻ ነው ከዚህ ስጋ ምን ገላገለው ጌታ ሲመጣ ብቻ ነው ያኔ የማይበሰብሰውን የሚለብስበት የአካል ለውጥ ሲደረግልን ነው ምን ገላገለው ከዛ በፊት ግን ይሄ ተጽኖ ይቀጣል ብዙ አመት በጌታ ቤት ስለኖራችሁ ስጋ ባህሪው አይቀየርም በጣም ትሁትና ስብርብር ያለ ሰው ቢያጋጥማችሁ ስጋ ተደብድቦ ተቀጥቅጦ ወደ ትሁትና ተቀይሮ ሳይሆን የሰውየው መንፈስ አይይሮ ስጋውን ምን አርጎት ነው ቁስሞት ነው እየሰማችሁ ነው ግን እንደዚህ በትሬኒንግ የምታመጡት ስጋዊ ባህሪ ሊኖር ይችላል አሁን ለምምድ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ለጥቂት እዚህ ምድር ለሆነው ነገር ይጠቅማል when it comes to the spiritual things ግን ለምንም አይጠቅምም እስቲ ስጋ ለምንም አይጠቅምም በሉ አይጠቅምም ዲስኳሊፋይድ ነው ምን እየጠበቅንለት ነው የጌታን መምጣት እየጠበቅን ነው አንገላገለውም እያልኳችሁ ነው ይህን ስጋ ተጽኖና ዴድሊ ኢንፍሉዌንሱ ይቀጥላል ግን ሶሉሽኑ ምንድነው የመንፈስ ጥንካሬን እያጎለበትን ስጋችንን መርት እያሳጣን ፍላጎት እየሳጣን በእኛ ዘንድ እንደማይከብር ነገር እየቆጠርን አታልብሱት አታብሉት አይደለም ይሄ ክብቶቻል ፋሽኑን እንዲከተል ፍላጎቱን እንዲከተል የስጋ ስራ እንዲከተል አትፍቀዱለት ነው የስጋ ስራ በገላትያ ምዕራፍ 5 ከ19 ጀምሮ ተገልጦ ታገኙታላችሁ አይደል እነዛን የስጋ ስራዎች በመከላከል እንቢባ በመድር ያሉ ብልቶቻችን በመግደል እንቢባ ማለት በመከልከል ምሱን በመከልከል ሚያበረታውን ነገር በመከልከል ጠላቶቻችን ስለምን ብዙ ውሃ ያገኛሉ አሉና እንደለደል የነበረውን ምንጭ ደፈኑ ይላል ሄሎ
ምን እንደፈኑ ምንጩ ምንድን ነው? የወድቀት ምንጫችን የቱን ስጋችን ነው። እና ለስጋችን የሚያበረታውን የሚረዳውን የሚያግዘውን ምንጭ ምን ማድረግ ነው? መድፈን። አንዳንድ ሰዎች በራሳቸው በኩል ምንጩን ይደፍኑና ምንጩን በነፃነት ከሚጠቀሙ ሰው ጋር ወዳጅ ይሆናሉ። እነሱ ፈንታ ይከለክሉና ለዲያብሎስ ምን አትስጡ፣ ፈንታ አትስጡም በሚለው ህግ መሰረት ፈንታ በራሳቸው አቅጣጫ ፈንታ አይሰጡ። ዲያብሎስ አክሰስ እንዳያገኝ ስጋቸውን ይከለክላሉ። ግን ለዲያብሎስ አክሰስ ከሰጡ ሰዎች ጋር ወዳጆች ይሆናሉ። በሌላ ቋንቋ ምን ማለት ነው? በእነዚህ ሰዎች ተጠቅሞ እድል ያገኛል። ፈንታ በሰጡ ሰዎች ጋር ወዳጅ መሆን ክፉ ባልንጀርነት መልካሙን አመል ያበላሻል። እየሰማችሁ? ስለዚህ ጥንቃቄ ይፈልጋል። ምልልሳችን ራሳችንን በመግዛት በማስተዋል ስጋን በመጎሰም ሁል ጊዜ ለእግዚአብሔር ሐሳብ እንዲገዛ ያስገደድን እየጎሰምን አንድ ወቅት አንድ ጊዜ መተነው ዘረረ ነው እንገላገላለን አላለንም። እየጎሰምን ነው፣ በመጎሰም ነው የሚቀጠለው። ጌታ እስኪመጣ ሬስሊንግ ነው፣ ጦርነት ነው። የመንፈስ ጥንካሬ ዴቨሎፕ እያደረግን ራስን መግዛት ለፍላጎቶቻችን ሁሉ በርግድ አለማለት። ቆይ ረጋ በል። ለምን ፈለግከው? ምን ያደርግልሻል? መግራት፣ መግዛት፣ ሞር ሰልፍ ኮንትሮል። ከመንፈስ ቅዱስ ጋር ባለን ግንኙነት፣ ከቃሉ ጋር ባለን ግንኙነት ተቃራኒ የሆኑ የሀሳቦችን ስሜቶችን በሙሉ እምቢ በማለት በጣም መንፈሳዊ ስትሆኑ ስጋችሁ ምንም ወደማይፈልግበት ደረጃ ይደርሳል ማለት ሳይሆን የስጋችሁን ፍላጎት እምቢ ወደ ማለት ታድጋላችሁ ማለት ነው። እና የምታድጉት እምቢ በማለት ጸጋ ነው እንጂ ሰውየው እንደዛው ነው። ለጊዜው ፓሲቭ ሊመስል ይችላል፣ ዝምተኛ ሊመስል ይችላል። ግን ስጋችሁ ምንጊዜም ያው ባህሪውን አይቀይርም። ኔቨር ትረስት ዩር ፍለሽ፣ አትመኑት። እንጸልይ። ስጋዬን እየጎሰምኩ አስገዛዋለሁ። መፍትሄው ስጋን መጎሰም ብቻ ነው።